ለያንዳንዱ አካውንት በጀት እንዴት አሳይን ወይም allocate ማድረግ እንችላለን የሚለውን እናያለን። ለምሳሌ አንድን አካውንት እንመርጥና እዚህ ላይ ለፒቲ ካሽ በጀታይዝ ማድረግ ብንፈልግ ወይም በጀት allocate ማድረግ ብንፈልግ ፒቲ ካሽን እንመርጣለን። ፒቲ ካሽን ከመረጥን በኋላ ሁለት ታቦች ይኖሩናል። አንደኛው ታብ ጄኔራል የሚለው ነው፣ ሌላው ታብ በጀት የሚለው ነው። አውቶማቲካሊ በጀት የሚለውን ክሊክ እናደርጋለን። በጀት የሚለውን ክሊክ ካደረግን በኋላ ፔሪዮዶቹን እዚህ ጋር ሊስት ያደርግልናል። ከጃንዋሪ 31 ጃንዋሪ አፕቱ ዲሴምበር የሆኑት ወሮችን የ12 ወሮችን ሊስት እዚህ ላይ ያስቀምጥልናል። በየወሩ ምን ያህል አማውንት እንጠቀማለን የሚለውን እዚህ ላይ እንሞላለን። ለምሳሌ በአመት ፒቲ ካሽ 24,000 ብር ከሆነ የምንጠቀመው 24,000 ብር ከሆነ በአመት የምንጠቀመው ይሄን ለሁሉም ወራቶች እንዲያከፋፍል ከፈለግን allocate እንለዋለን። allocate በምንልበት ሰዓት ኢኳሊ ለ12 መንዞች ለ12 ወሮች 2,000 ብር allocate ያደርግላቸዋል ማለት ነው። እዚህ ውስጥ ግን ለምሳሌ የፒቲ ካሽ አጠቃቀማችን የሚለያይ ከሆነ የፒቲ ካሽ አጠቃቀማችን የሚለያይ ከሆነ ለያንዳንዱ እየገባን ኤዲት እናደርጋለን። ለምሳሌ ጃንዋሪ ላይ 3,000 ብር የሚያስፈልገን ከሆነ ጃንዋሪ ላይ 3,000 ብር መተን እንሞላለን። ፌብሩዋሪ ላይ ለምሳሌ 1,000 ብር የሚያስፈልገን ከሆነ ፌብሩዋሪ ላይ 1,000 እንሞላለን። ማርች ላይ 1,500 ከሆነ 1,500 እንደዚህ ያደረግን መሙላት እንችላለን። ለምሳሌ አፕሪል ላይ 2,500 ከሆነ 2,500 ይሄን እንዳያችሁት ምንድነው በየወሩ የተለያየ ፒቲ ካሽ የምንጠቀም ፒቲ ካሽ አማውንት የምንጠቀም ከሆነ በዚህ መልኩ እናስገባለን። እኩል ግን የምንጠቀም ከሆነ ቶታሉን እዚህ ጋር እናስገባና allocate እንለዋለን። allocate ስንለው ለሁሉም ወራቶች እኩል በጀታይዝ ያደርግልናል ማለት ነው። እኩል በጀታይዝ ያደርግልናል ማለት በዚህ መልኩ በጀቱን allocate ካረግን በኋላ በጀታችንን በየወሩ እንጠቀማለን። ተጠቅመን የተረፈውን ነገር ለምሳሌ 2,000 ብር ጃንዋሪ ላይ ሆኖ 500 ብር ቢተርፍ 1,500 ተጠቅመን 500 ቢተርፍ ይሄን 500 ለሚቀጥለው አመት at the end of the year ትራንስፈር ማድረግ ብንፈልግ በጀት to the next year እቺን ነገር መተን ኮፒ እንላለን ማለት ነው። በዚህ ሰዓት ሁሉም ወሮች ላይ ምንም አይነት ትራንዛክሽን ስላልሰራን በጀታችን እንዳለ ስለሆነ አውቶማቲካሊ በዚህ አመት የነበረው በጀት ወደሚቀጥለው አመት ትራንስፈር አረገ ማለት ነው። ይሄ በጀት allocation ነው። ለፒቲ ካሽ በዚህ መልኩ ከቀጠል ለምሳሌ ለኦፊስ ሳፕላይስ ልክ እንደዚሁ አድርገን ለኦፊስ ሳፕላይ በአመት እስከ 40,000 ብር እንጠቀማለን ካል 40,000 ብርን በዚህ መልኩ እንጽፋለን። ዜን allocate every month 3,333 ከ33 ሳንቲም ያደርግልናል ማለት ነው። ከተጠቀምን በኋላ to the next year ኮፒ በጀት እንለዋለን። ኮፒ ስንለው ያልፋል ማለት ነው። ምክንያቱም እዚህ ላይ 40,000 ብር ነው፣ አሁንም እዚሁ 40,000 ብር ነው ያለን። ይሄ የተፈጠረው ምንድነው በጀታችንን ስላልተጠቀምንበት ነው። ብንጠቀምበት ኑሮ ግን ቀሪው ብቻ ነበር ማለት ነው ትራንስፈር የሚሆነው፣ ቀሪው ብቻ ነው ትራንስፈር የሚሆነው። ስለዚህ ይህም በጀት allocate ካረግን በኋላ ሴቭ ብንለው አውቶማቲካሊ ለኦፊስ ሳፕላይ አኑዋሊ 40,000 ብር በአመት 40,000 ብር በየወሩ 3,333 ብር ከ33 ሳንቲም ያደርግልናል ማለት ነው። ይሄ በጀት allocation ነው። ከዚህ በኋላ ሴቭ ስንለው አውቶማቲካሊ ለኦፊስ ሳፕላይ ይሄን ያህል አማውንት አዜ በጀት ሴቭ ያደርግልናል ማለት ነው።